سبوت زاف لاي دينغاي يميوربروت زافو يميتال يدرس فريا اللون دهونا كاوكو بچان سو بحر زاف لاي دينغاي وربورم شولا لاي دينغاي وربورال بيبورو شولا سلميورك فري باي اللون اگر لاي سو دينغاي وربورم زاري اتيوبيا لاي ميبورو هلوم دينغاي اتيوبيا فرين دالات يغباتشونا دينغاي بنوربور يمينتباتب نگر اللغلو يميامنو ሰዎች መሆናቸው ማወቅ አለብን ምንወረወረውን ድንጋይ ብቻ ሳይሆን ፍሬያማ ሀገር እንዳለን መገንዘብ ያስፈልጋል ፍሬ በሌላቸው ሀገር ማንንም ድንጋይ ሲወረወር ስለማይገኝ በእኛም ሁኔታ በየቀኑ አጀንዳ እየተፈጠረ ይጥቀም አይጥቀም ያጀንዳው ባለቤት ይታወቅ አይታወቅ ሰላም የሚባል ነገር ኢትዮጵያ ውስጥ እንዳይሰማ የሚፍጨረጨሩ ኃይሎች ዋና አላማቸው እኛ ሰላም ካገኘን በየቀኑ የዳቦ ፋብሪካ የሚባል ፍሬ ስንዴ ፓፓያ አቮካዶ የሚባል ፍሬ እንዳለን ስለሚያውቁ ነው ድንጋይ የሚወረውሩት እንጂ እጃችን አጣጥፈን ብንቀመጥና ከኛ የሚፈልቅ ፍሬ እንዳለ ባያዩ ማንንም ግዜ አጥፍቶ ድንጋይ ሲወረውርብን አይገኝም ድንጋይ የተወረወረብን ያለው ፍሬ ስላለን ነው የኛ ስራ መሆን ያለበት የሚወረወርብን ድንጋይ ማየት ሳይሆን ፍሬያችንን ማብዛት ማባዛትና አላግባብ እንዳይረግፉ መጠበቅ መሆን አለበት።